ቢቀርብኝ ወታደር ቤት ብገባ ምናን ብለም ታስቡ እውነት ጅብን ዳይሬክት ማድረግ አትችል ምን ማድረግ አትችል ለቃ እግዚአብሔር ይቅር በለኝ ላረኩት ኃጢአት ምሞት ነበር የመሰለኝ ልክ አሁን ኢትዮጵያ አሁን እንዳለባት ያለ መረጋጋት ችግር ሁሉ ማለት ነው ስደትም አንዱ የኢትዮጵያ ጠንቅ ጉዳይ እሱ ነው እኔ ደግሞ ስፔሻሊ ብዙ ነገር ሳክሪፋይ አድርጌያለሁ ለዚህ ድራማ እኔ በበኩሌ በጣም ደብሮኛል ከፍቶኛል